साहेब कचितने जीते गुगुबत रम ते कैसो तेनु गुब्जे लो मिले नगनू गनु से नगति अजूवी कना पाओ जगे गमते हैं गुयार बदम तो कब्जे दुकाने को नो फिनाने आजल को नो चाहिए घर घर सके जीनी यो दिखे न्यत एक उनको तेनु गवा या वासकिया माल कौन सी था वल्लाहि कलबीरा गुबड़े नासा वालों को डनर गए संपया था कनफा मुझे न्यान मार का वन डुरता तुरे पुरा का डबगा यो या जो यो बंका और तो अजून नदीम नाने या जो कौन उतारी घर घर सकी तीनी पन्नू कभी अरबी मुझे दुनिया दीन है तेरे को नुचाई घर घर सकी दीनी पन्नू कभी अरबी मुझे दुनिया दीन है तेरे को नुचाई घर घर सकी दीनी बटन यार रगे न्यान कनारू कलासुआ इलाही नुचा इज़ासी आबासू या वासा को बक्का के नारमासुआ या उम्मत गारी अना के अरमास बक कुमने का नारा बोलो आकासु फर्राइल माना माता निं कमले नासु रब्बीं को दरा साथे जब से नुरा कासु कर गारे ओल्वा पासु अतुवे नुरा नासे ने अतुए कोनु ताई कर गार सके तिनी वन्नु मल्ली तवे कन को फामिती Baye na jefa me abeto mate urajan argedo fete menuti akita jefa mandira fedu barti bola tu kota me guramanke sati rasasi tiro be takuma tu koti alkami ti guya adam mata jurati daguga masanye rabata nurati korane raga walete urajan argedo mnane atirguru tayari घर घर सकी दीनी अब्बा रहमत मेरा मा से घर घर था सर बमने मेरा का माता से बन भाई ने बजी था नानी मोती कर आतिनो कबाब से करा डुबजा डुबने दुरानी यो डगी न्यू को जवान जित जाए और बुके वो मेरे डुबे मालिते बगल बुनर कड़ीना के सब ऐसा में यारों डाब रखा तुझ में है कना मिते डुबे वारा जिन ना गए गरी ना मागे ना गंदा निते Ira me kaba kumani bure, akuma managa bayan. Bhura ni ada bam sibrani, aje konu tahi, gar gar sakiti ni. Sab ke nyamane, kam piran to kam le, demne bakat daya banne ramne, anu bhimam bakat to niyar gine ka banne, ungwana chiti tae. राजी हो जबने लुबू के न्या फिल्मांडा इमा बादन ने तो लरबी के सांगे कुनो आपने मंगुतो अब दर्ग गोन मा भाई रमने बकी के सनीम बेकम ने दुआ फिजरे न्या सानी السلام عليكم ورحمة الله وبركاته وردفتوني الفيسبوك أوي غدير عرى وانيس نجالك دوبي هنغني سنفيري جرا sini lene wana ferentanif galetoma galetoma sakantana matumrame jira Wallahi kalbi ya gubadena
Kanapa mujanne ana madaka wandurta tu ne purakada
ሰፊ ኢትዮጵያ ውስጥ የፈጠረው ተጽዕኖ በተለይ ኦሮሚያ ውስጥ በኦሮምኛ በሰራቸው ስራዎች የፈጠራቸው ተጽዕኖ ከፍተኛ። ስለ ራያ እናውራ ካልን እናጥና ካልን ብዙ ስራ ይፈልጋል። ይሄ የመግቢያ ያህል ነው። ራያ አባመጫ የተወለደው በ1964 እና 65 መካከል በጅማ ዞን አጋሮ ከተማ አቅራቢያ ያለች በሻሻ የምትባል ከተማ ነው። ያ ከተማ ማለት እንግዲህ የአሁኑ ጠቅላይ ሚኒስትር ዶክተር አብይም የተወለዱበት። በነገራችን ላይ በልጅነትም አብረው ነው ያደጉት፣ የአንድ ሰፈር ልጆች ናቸው። ራያ እዛ ካደገ በኋላ አንደኛ ደረጃ ትምህርቱን በጅማ ከተማ መድረሰቱል ኸይርያ አሊ እስላሚያ የሚባለው ውስጥ ነው አንደኛ ደረጃ ትምህርቱን የተማረው። ሁለተኛ ደረጃ 7 እና 8 ራያ እስከ 8ኛ ክፍል ነው ትምህርት የተማረው። 7 እና 8ን በአዲስ አበባ አየር ጤና አካባቢ ባለ የግል ትምህርት ቤት ነው የተማረው። ይሄ ትምህርት ቤት ሰንፍላወር የሚባል የግል ነው። እዚህ ከገባ በኋላ ነው የተማረው። አባቱ የአባመጫ ይባላሉ። ጅማ አካባቢ ባህል ላይ የእስልምና ስማቸው ጀማል ነው። አባመጫ እስልምና አይደለም ማለት አይደለም፣ በእስልምና የሚሄድ ነው። በጅማ ባህል መሰረት ጀማል ተብሎ ስም ያለው ሰው አባመጫ የሚል የማዕረግ ስም ነው የሚሰጣቸው። ለተለያዩ ሰዎች እንደዚሁ ከስማቸው አንጻር የተቀመጠ የአካባቢ ባህላዊ ስም አለ። ራያ አባቱ ያው አሁንም ፓስፖርቱም ባንክ አካውንቱም ምንም ብታዩ ያው በጀማል ነው፣ ራያ ጀማል በሚለው ነው የሚታወቀው። አባመጫ አባቱ የክብር ስማቸው ነው፣ በዛ ነው የሚታወቀው። አባመጫ ሀጂ አባ ጊቤ፣ አባ ሰንጌ፣ አባ ጎጋ፣ አባ ዲማ ይባላሉ። እናቱ ዘይቱና፣ አባ ወሬ፣ አባ ጆብር ይባላሉ። በ1986 ነው ከዚህ ዓለም በሞት የተለዩት። ራያ በልጅነቱ ጅማ ላይ አንደኛ ደረጃ ትምህርቱን ከተማረ በኋላ ነጋዴ ነበረ። ንግድ በሚነግድበት ጊዜ 1981 ላይ በጅማ ከተማ ዙሪያ ያሉ የወረዳ ከተማዎች ላይ እየተንቀሳቀሰ እየገዛ በመሸጥ የተለያዩ ነገሮችን ይነግዳል። 1981 ላይ እቃ ገዝቶ ወደ ሰርቦ ከሰርቦ አቅጣጫ እየመጣ በዳሙና የሚባል ቦታ ሲደርስ፣ በወቅቱ የደርግ ስርዓት የነበረበት ነው፣ ብሔራዊ ውትድርና በሚል ሰዎች በግዳጅ የሚሄዱበት ነው። በዛ ቦታ ላይ ተይዞ መኪና ውስጥ የተገኙ ወጣቶች ሲያዙ አብሮ ተያዘ። እድሜው በወቅቱ ባይደርስም እናሳድገዋለን በሚል ተወሰደ።
ከዛ በኋላ ሰርቦ ከተማ ባለ የጦር ሰራዊት በወቅቱ መራብዝ ነው የሚባለው የዛ የምርመራ ማዕከል አለ። እዛ በመግባት ሲመረመር ጆሮዬን ያመኛል ብሎ ተናገረ። ያው በግድም ከሆነ በፍላጎት ይሄዳሉ፣ ግን እኔ ጆሮዬን ያመኛል አለ። በኋላ ላይ በወቅቱ እዛ ማዕከል ውስጥ የነበረችው አንዲት ሴት ከዚያ በፊት እርጉዝ ሆና በነበረችበት ጊዜ ራያ ለንግድ ሲንቀሳቀስ አውቶቡስ ውስጥ እሱ ወንበር አግኝቶ ተቀምጦ እያለ እሷ ደግሞ ቆማ እያለች እርጉዝ ሴት ቆማ እኔ ተቀምጬ አልሄድም በሚል ቦታ ለቆላት ነበር። አሁን ለምርመራ ተይዞ እሷ ሴት ጋር ነው የመጣው። እሷ ስታስታውሰው ወዲያው ደነገጠች እና አዘነችን። በኋላ ጆሮውን ያማል ወይ የሚል ስለነበረ ምርመራ 100% ጆሮ አይሰራም ብላ ጻፈች። በዛ ምክንያት ከብሔራቱ አባሪያዎች የተነገራችሁ ወንድሞችና ዱዓቶች፣ ወጣቶች፣ እንዲሁም እናቶች፣ አባቶች ከቅርቡም ከሩቅም በዛሬ ፕሮግራማችን ላይ ለመገኘት የመጣችሁን በሙሉ በአላህ ስም እንኳን ደህና መጣችሁ እላለሁ። ዛሬ እዚህ ቦታ ላይ እንድንገኝ ያደረገን ወንድማችን ራያ ማህበረሰቡን አላህ በሰጠው ሀብት ከጥንት ከረዥም ጊዜ ጀምሮ የተኛ ማህበረሰብን በመቀስቀስ ማንነቱን እንዲያውቅ በማድረግ በተለይ ደግሞ ድርብ ጫና በእምነቱም በማንነቱም ስደርስበት የነበረ ማህበረሰብ እንድነቃ ማንነቱን እንዲያውቅ ለመብቱ እንድታገር እጅግ በጣም በርካታ አስተዋጽኦችን ሲያደርግ የነበረ በዛሬው ዕለት 30ኛው ሲዲዩ ለማስመረቅ ነው እዚህ ቦታ ላይ የምንገኘው። ሁላችንም እንደምናውቀው ሀብት ማለት አንድን ማህበረሰብ የሚገነባ ለአሸናፊነት የሚያወጣ ለሀብት ለብልጽግና ለእድገት ድጋፊ የሆነ የተደሰተ ሰው ደስታውን የሚገልጽበት፣ የተከፋ ሰው ሐዘኑ የሚጽናናበት። ሀብት ማለት የሚተክል እንዲሁም የሚመልቀት። ሀብት ማለት ጠላትን የሚሰብር ወዳጅን ጎራ ሰጥቶ ከፍ የሚያደርግ። ሀብት ማለት የዛሬን ለነገ የሚያስተላልፍ፣ የሩቅን የሚያቀርብ፣ የቅርብን የሚያደርግ። ሀብት ማለት ማንኛውም ማህበረሰብ ራሱን በዘመን ውስጥ ጥሮታ የሚገልጽበት መሆኑን በሀብት በተለያዩ መልክ የምናውቅ እንዲሁም ልናውቅ የሚገባ ስለሆነ ዛሬ ወንድማችን ይህንን ኃላፊነቱን እየተወጣ በመሆኑ እናንተም ከተለያየ ቦታ በዚህ ፕሮግራም ላይ ለመታደም ስለመጣችሁ በአላህ ስም እጅግ በጣም አድርገን እናመሰግናችኋለን። እንኳን ደህና መጣችሁ እላለሁ። ሰላም አለይኩም።